إثيوبيا بلجوتشوا تافرانا تكبرا لزلالم تنور. Judge of this game. To Ethiopia, where charges to assassinate Prime Minister. Well, now let's get you more on that attack. Prime Minister Abiy Ahmed escaping in an attack. ين ين ما يفعل وايلات بس تنا بس أكده ملكو أن نتاجي لما درس يا سبعة شهيدوج ألسك الله شو قدايو نيت نتفلت سما زرزر تنات وليسوتش يا كهيدوسيون تناتو شيء تناك لهز بيفا ميكل لزيهونا بس شن شن نبود تكاسا تندم مانكم جاگر درجة الله شو فلقال የገባው ልብስ መትቀይርበት ሆቴል ተቀይሯል የት ሆነ ፒዝሪ ሆቴል እንደደረስ ካጋር እየተጠበቀች ስለሆነ የክፍሉ ቁልፍ ተሰጣለች ጊዜ እንደም ቼክ ይደርሷል አውቃለሁ ስብሰባ አዳራሽ እንገናኝ መልካም በረራ አምስት ደቂቃ ውስጥ መኪናው ታጥቆ ይለቅ በቀጣዮቹ 5 ደቂቃዎች ውስጥ ፒስ ሪዮቴል መድረስ አለብን ሰኔ 18 ሁለተኛ ቀን ላይ ነው ያለነው እንዴት እንዴት ስካውን ተጨማሪ መረጃ የለንም ትሉኛላችሁ ጎበዝ ስለተሰረቀ ቅቤ እኮ አይደለም የምናወራው የመግደል ሙከራ የተደረገው በጠቅላይ ሚኒስትራችን ላይ እኮ ነው ሀገር ለመናድ የተሞከረ ሙከራ ነው ክፍተታችን የቱ ጋር ነበር በቂ ፍተሻ ለመኖር የተጠናከረ ጥበቃ ለመኖር ወይስ ካባላቶቻችን ጋር በመመሳጠር የተከናወነ ኩይ ተግባር ወይስ ሌላ የውጭ ኃይል አለበት በቂ መረጃ ፈልጋለሁ ኮሚሽነር ያሱ ኮሚሽነር ተስፋይ ኮሚሽነር ከማል ኮማንደር ሲሳይ መልስ ፈልጋለሁ ያልኳችሁ ነው መልስ አልሰጥ ምክንያቱም ሊደርሱበት ስለማይችል ዋናው ትኩረታችን ዛሬ በመሰጣችሁ ተልኮች ዙሪያ ነው ሰለሞን ክሊኖተር በሚል የሰጠው ስያሜ ወድጃለሁ ትኩረት እንዳይስብ ግን ሌላ አማራጭ እንጆስብ ይዘጋጅ ተዘጋጅቷል
ወደ ዋናው ጉዳያችን ንግባ። ማስተዋሻ መያዝ ያስፈልጋችሁ። እያንዳንዱ መረጃ እቅድና አፈጻጸም በፍላሽ ይደርሳችኋል። ይህ ታላቅ ተልዕኮ ከውጭና ከውስጥ አመራሮች በከፍተኛ በጀት የሚመራ ነው። ለስራቹ መሳካት ከመደቡላቹ አባሎች በተጨማሪ በ86ቱ መስመሮች ውስጥ ለሚገኙ ለቀድሞ ጣንካራ ደጋፊዎቻችን የገንዘብ ድጋፍ በማድረግ ለተልዕኮ አፈጻጸም እንዲነቃቁና እንዲዘጋጁ ይደረግ። ይህ ከሰኔ 16 ኦፕሬሽን የሚቀጥል ሁሉም በተያዘለት ጊዜና ቦታ የሚከናወን የረጅምና ያጭር ጊዜ እቅድ ሆኖ ተከታታይነት ያለው ኦፕሬሽን ተከታታይነት ያለው ኦፕሬሽን ኖራል በያለም የትላንት በስቲያውም ቢሆን ከኔ ልምድ በመነሳት በድንገት የተሞከረና ሙከራውም ለኔ ያለ አይደል ተራ ሽብር ነው ብዬ ነው ማምነው። ኮሚሽነር ያሱ ባሉት አለስማማ የተቀናጀና ተከታታይነት ዝግጅት አለው ከመያስብሉኝ ምክንያቶች ውስጥ ከተጠርጣሪዎች አንዱ በሰጠን ቃል በመነሳት ተከታታይ የሽብር ኦፕሬሽን እንዳለ ያመለክታል። ኮማንደር ሲሳይ ያነሳው የጥርጣሬ ሐሳብ ጥሩ ቢሆንም ወደፊት ቀጣይ ኦፕሬሽን አለ ለማለት የሚያስችል ተጨባጭ አሳማኝ ማስረጃ ግን አላቀረበም። ይልቅ የትኩረት አቅጣጫችንን ቀይረን ወደፊት ኃይላችንን እናጠናክርበት ነጥብ ላይ ብንነጋገር መልካም ይመስለኛል። ይቅርታ ኮሚሽነር ጄኔራል፣ በኔ በኩል ቀጣይ ለሚኖረን ተከታታይ የሽብር ኦፕሬሽን መነሻ የሆን ዘንድ በቂ መረጃ አለኝ ብያምናለሁ። እኔም በቂ መረጃ አለኝ። በዚያ መሰረት አስቴር፣ ማንኛውም ዓለም አቀፍ ስብሰባ በያዝነውም ሆነ በቀጣይ አመታት አዲስ አበባ ውስጥ እንዳይከናወን በተቀናጀ መልኩ ማደናቀፍ፣ በተገኘው አጋጣሚ ሁሉ እርምጃ መውሰድ፣ መደናቀፉንም በየሶሻል ሚዲያዎቻችን በማስጮህ ያለምን ትኩረት እንዲስም ማድረግ። አዲስ በተመደቡልህ ጓዶች በያቅጣጫው በከተማ ውስጥ ያለውን የውጭ ምንዛሪ ዶላር፣ ዩሮ፣ ፓውንድ ምንዛሪውን ከፍ በማድረግ መሰብሰብ። የኛ ጓዶችና አጋሮችም እጃቸው ላይ ወይም ባንክ ያለውን ብር ሁሉ እንዲቀይሩ ይደረግ። እጃቸው ላይ የገንዘብ እጥረት ያለባቸው ቤት፣ መኪና አልያም ሌሎች ንብረቶቻቸውን እየሸጡ ተልዕኮን እንዲያስፈጽሙ ይደረግ። አጠቃላይ ስልጠናዎች አደረጃጀትና መረጃ ስርጭትን በዋናነት ለመምራት መመደቤን ተቀብያለሁ። አልፎ አልፎ አስቴር ስለምታስፈልገኝ ባላት ትርፍ ጊዜ ብትተባበረኝ። ዝግጁ ነኝ። ዲፕሎማቶቹ ለሚወሰደው እርምጃ ግን የወደፊቱን የዲፕሎማሲያዊ ግንኙነታችንን ያበላሸው? በፖለቲካ ዓለም ቋሚ ወዳጅ ወይም ቋሚ ጠላት ብሎ ነገር የለም። ተጨማሪ ተልዕኮ ሃይማኖታዊ በዓላትና ሌሎችም ህዝብ በብዛት የሚገኝባቸው የድጋፍ ሰላማዊ ሰልፎች ላይ የኛን አባላት በማሰማራት አቅጣጫ ማስቀየርና አድማይ ማስነሳት ተልዕኮንም የምትመራው አንተ ነህ። ምኑን መራሁት? ይሄንን ወንጀል ከምንጩ ካላደረኩት ኃላፊነቱን ማስረከብ ነው ያለብኝ። ከሁሉ አስቀድሞ ግን እርስ በርስ መጠላለፋችንን አቁመን ውስጣችንን ማጥራት ይጠበቅብናል። ለማንኛውም የተያዙ ተጠርጣሪዎች ከፍተኛ ጥበቃና የጠበቀ ምርመራ ይደረግባቸው። የህዝብ ድጋፍ ቀጣይነት እንዲኖረውና የህዝብን ስነ ልቦና ለማጠናከር በቅርበት ማወያየቱ ይቀጥል። በቀጣይ ምንም አይነት የጸጥታ ችግር እንዳይፈጠር አንደኛ ደረጃ ጥበቃና ድንገተኛ ፍተሻዎች በተከታታይ ቀናት በቀንም ሆነ በምሽት በሁሉም የአዲስ አበባ አቅጣጫዎች እንዲከናወን በተዋረድ ትዕዛዝ ይተላለፍ። ሁሉም ትዕዛዞች በጥንቃቄ ከናውኑ። ሌላው እያንዳንዱ ኮማንደር ከተል ክቡር ኮሚሽነር ጄኔራልና ያመራራ ባላት ያለባችሁን የሥራ ውጥረት ባውቀው ለቀጣይ ጉዟችን ስኬታማ ለማድረግ ጥናትና መፍትሄ ሰጪ አካሄዶች በኔ ስር ባለ ጠንካራ ባላችን ዋና ሳጅን ዳንኤል በፈቃደኝነት ላይ የተመሰረተ ጥናት አዘጋጅቷል። 15 ደቂቃ ቢፈቀድልኝና ቢያቀርብ። አይ ይሄ አስፈላጊ አይመስል። አንድ ተራ ሳጅን ከሚያቀርበው ጥናት ይልቅ በከፍተኛ አመራሮቻችን የተዘጋጀ ጥናቶች አሉና አይደለም እንዴ?
درجاون يلتبقى كهير مستكاكل اللبتي مسلنيا كوماندر سيساي يهي متفاي مسلنيا تالكواتشن يهلو ناتشن ماننت نونا بتاك ادلاتشو جزينا وقت عند با عند بتنكاكي مكاناونا اللباتشو وداجي قدنجي بيتسابي بالي ميستي ميبال جواتا زيسرا علاماتشنن بتصنو يدقفة سكمتش الرشوة بروني قواسا بغوزواتش اللي انكفات يميونتن مانن يونم قلسا بوچ سات الزناقو وددار يادرقاتشو غوزواتشو نكاتل ና በስኳር ስለሚደልልሽ ነው ያልከኝ? እደግመዋለሁ። አዎ። ስለሚደልልሽ ነው እንጂ በውቀት ብቲ በስነ ምግባር ብቲ ዋና ሳጅን ዳንኤል እ ኢንስፔክተር ተብየውን ይኸውልሽ ቀርጥፎ ይበለዋል። ናዚኖዋ አንድ ላይ አብሮ ተቀጥረው ይሄኛው ከማረግ ላይ ማረግ እየጨመረ ዋና ኢንስፔክተር ሲሆን ይሄኛው ሳጅን ሆኖ ይቀርና ነገረኛ ለምን ወደ ኋላ ይቀር ይመስልሃል? ማ ዋና ሳጅ እንዳንኤል ነው ወደ ኋላ የሚቀረው? ይልቅ ይሄ እንዴት በማዕረግ ፈጠነ ብለሽ ብትጠይቂ ይሻልሻል። ለማንኛውም በቡናና በሱካር የደለለሽ ቤት በኩል ታይ አይ ታይ ታይ ባክሽ ነገር ይታይ። ያለ መቀናጀትና ክፍተቶች በግልጽ ይታዩኛል። እንደዚህን ክፍተቶቻችንን أبيت بيرو سبسبة لأني ماشي متى تقلق مستر بيرو لاشتر كويس سبسبة تترش تلون كومشنر ياسو سبسبة وني يمر راه قتل بكتا اينت ياسكا متناچو ناكتا جوش تكتلاچو انديت ودى مريت اندمتاور دو تاوي ايتاچو باشتر كوي ريپورتا درقلي አስር ሰዓት ቀጠሮ አለኝ አስታውሽኝ። ቀደም ኮሚሽነር ባሎ ላይ ያለውን ክፍተት እንዴት መዝጋት እንችላለን በሚለው ሐሳብ ላይ አንዴ ብዙ ማልስማማም ምክንያቱም ባልተጨበጠ ነገር ላይ መባከን ስለሆነ ይልቅ ስለሌላ ጉዳዮች ላይ ማለት ስለ በጀት ስለሚገዙ እቃዎች ምንድነው ብንወያይ መልካም ይቅርታ ኮሚሽነር ያሱ ስለዚህ ወቅታዊ ጉዳይ መነጋገር ካልቻልን ሌላ ስለምን ልንነጋገር እንችላለን ስለ አዲሱ በጀት ስለ ተመራቂ ፖሊሶች እና አንዳንድ አጀንዳዎችን እንኳን ሲዘን መነጋገር እንችላለን። በዚህ ሰዓት ስለ በጀት ማን ኮማንደር ሲሳይ ብዙ መስመር ያለፍክ ነው። የት ያለ ይመስላል? የተነጋገርክ ያለው እኮ ከኮሚሽነሮች ጋር ነው። እንከባበር ጥሩ ይመስለኛል። በሌላ ነገር ሽብር እየነዛ ነው። ምንም ሽብር አልነዘው። ባለና በተጨበጠ መረጃ እንጂ ስራ የምሰራው ባልተጨበጠ መረጃ ስራ አይነልሰራ። ይልቅ የኮሚሽነር ጀነራል ትዛዝም ብናቀብር ጥሩ ይመስለኛል። አንንም የተጨበጠ መረጃ ሳትይዝ የተጨበጠ ስለል የተጨበጠ መረጃ ለግልህ የምትጠቀምበት ነው። ቆይ ለምን መረጃውን አንሰማው? አካይድ ኮሚሽነር ተስፋይና ኮሚሽነር ኢያሱ የሄዳችሁበት ያላችሁበት አካሄድ ትክክል አይመስለኝም። የአመለካከት ችግር አይባችኋል። የኮማንደር ሲሳይን ሐሳብ እኔም እጋራዋለሁ። ባለበት ደረጃ ጉዳዩን ለመከታተል የሚያስችል አቅም ያለው አባላችን ነው።
ነውስ የናንተን ጉዳይ ካላቀነቀን አይሆን በቃ ዝምበል ከዚህ በኋላ እንደም የማዛችሁን ትፈጽማላችሁ ከማል ቆይ ማን አንተ እሱ ተቆርቋሪ ያደረገ አሳያል ኮሚሽነር ኢያሱ እንከባበር ያ የምትቆጣበትና እንደፈለክ ተዛዝ ብቻ የምትታስተላልፍበትና የምትታስፈራራበት ጊዜው አልፏል ዳሩ ምን አከራከረኝ ለቆሌ ሄዳን ዶር ነው ይቀር የኔ ደግ የኔ መልካም ሰው እንዶ አንተስ በሄድክበት ቦታ ሁሉ ይቅና ልጄ ተገላገል ተገላገልና ለነገሩ በዚህ ማረግ እዚህ መኖር ያለበት ይመስልሻል ጅሌ ዳው አንዳንዴ ነገሩን ሳስበው ደስ አይለኝም ተገላገልኩ በል ራስን ቻል ለኔስ እሱ ይሻለኛል ይሄ ሳጅን ተብየው ለሊቱ ሙሉ መብራቱን ከማቃጠል ውጭ ከጁ ጠብ የሚል ነገር የለ ይደረክ አሰለፍ እንደው በማርያም ይጀሻለሁ በማርያም ይጀሻለሁ ምን ነው ስለመብራት እንዳናወራ ብዬሽ በቅርቡ ነው ከዩኒቨርሲቲ የሚመረቀው ብዬ ለምኜሽ ምን ነው አሰለፍ ምን ነው የገንዘብ ፍቅርሽ በሰ ምን አጣን ምን ጎደለብን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ይሄ እንደው በሰው የጠላሁት ያከራይ ጭቅጭቅ እንደው አሰለፈ አደራሽ ነው እኛ ቤት እንዳይመጣ አደራሽን አሰለፈ ምንም ባላጣስ ስጦታ እኮ ደስ ይላል ስጦታ ነው ሙስና አይ Please, don't make me fall in love. Why are you scared if you fall in love with me? Because I fear it will disturb my work. You know, I'm being very careful. I know. By the way, I feel the same way about you. ዝርዝሩ ወደት ባወራ ይሻል? እንት ዳኒ ምን ሆነሃል? አዳዲስ ባህሪዎች ያያየውብህ ነው። ሌላ ጊዜ ነግራለሁ ስላልኩኝ ገና ምንም ሳይጨበጥ ወሬ ይሆናል ብዬ እንጂ ብነግርህ ምንም ችግር አልነበረው። መጀመሪያ ጥራትና ምንምር እንደምሰራ አልነገርከኝም። ሲቀጥል ደግሞ ዋናው መስሪያ ቤት የሚያውቁ ጓደኞቼ እንዳዩ ባይነግሩኝ ሄደህ እንኳን እንደነበል ተግረኝ አልፈለክም። ግራ ገባኝ እኮ ዳኒ በኔና ባንተ መሐከል የተፈጠረ ችግር አለ እንዴ? አረ ምንም የተፈጠረ ችግር የለም ጆሲ። ከማሰልጠኛ ጀምሮ አልተለያየንም። ይሄን ያላመት አብረን ኖረናል። ከዚህ ተደብቀ ምስጢር አለ? አታካብደው ጆሲ። ነው የምርመራ ሱሰን እኔ ላይ ልትወጣ ራሴ እንደውታደር አንዳንድ የግል ሚስጥሮች ሊኖሩን ይገባል ትለኛ ለምን? አዎ ልክ ነው ሊኖሩን ይገባል። ግን ይሄ የሁለታችንም የመስራ ቤት ጉዳይ ስለሆነ ነው እንጂ አንተ ነገር ጠይቀ እንደው ለጥያቄ ከማሰልጠኛ ተመረቀን አንድ ቀጠና ላይ ተመደበን ረጅም ጊዜ ስንሰራ ከኔ ተሻለ ስራ አፈጻጸም ሳይኖር ድንገት ብድግ ብለ የዋና ኢንስፔክተር ማዕረግ ስታገኝ እንዴ ሊሆን ቻለ ስለ በሚስጥር የሰራው ጀብዱ ስላለ ነው እንዳልነግረህ ወታደራዊ ሚስጥር ሆኖብኝ ነው ያልከኝ ትዚላ። በቃ ጆሲ ይሄ ደግሞ የኔ የግል ወታደራዊ ሚስጥር ነው። ባታስጨንቀኝ ደስ ይለኛል። ወዴ ነው? How many months of meeting schedule?
from 6 months up to 1 year. Are you sure? There is no missing information from our embassy. I know. Thank you. What about the radio communication equipment? It's in my car. I hope to see you another place next time. Do you start working with Red? Tinish. There's more below. ችግር የለውም ቀላል ነው ነግሬ የለ ሰው ሻንጣይን ሲዝብኝ አሉት ነው በተቀየረው አዲሱ ስም መታወቂያ ተዘጋጅቶላል ለምን በራሴ ስም መስራት ለምን አልተፈለገም ያንተስ በሚቂያስ አይደል እንዴ ያለው አልተፈለገማ ለምሳሌ እኔ በኃይሌ ያለው አንተስ ብትሆን የሚሽን ስም አይደል ተው እንጂ ጌቱ ተመልሶላል ለማንኛውም አዲሱ ልበለው የድሮ ስም ጌቱ ተብሏል ባስቸኳይ አጋር ጓዶናቹ ወደ አዲስ አበባ እንድትገቡ ተብሏል እሺ ግን እኛ ብቻ ነን ወይስ ሌሎች ተጨማሪ ጓዶች አሉ ለቀጣይ ተልኳችን ብዙ ያሎች ያስፈልጉናል ለዚህም የሆኑ ከዘጠኙ ማቅጣጫ የተመረጡ አጋርጋዶች አመራር ለመቀበል ወደ አዲስ አበባ እየተጓዙ ይመስለኛል የትምርታችን ነገርስ ከአንድ አመት በኋላ ተመራቂ መሆናችን እርሰው የኛ ትምርት ከቆምንለት አላማ በታች ነው እውነት ነው ታማኝ በመሆናችን አይደል የተመረጥ ነው የሬዲዮ መገናኛዎቹ እጃችን ገብተዋል የተላከው በጀት ወዳጃችን ኤምባሲ በኩል ደርሶናል እንቅስቃሴያችን ታይቶ በጀቱ በየሲዝኑ የሚቀጥል ይሆናል ሶሻል ሚዲያንና ስናይፐር ለመምድን የሚመረው ጓዳ ማረም ስልጣና መስጠቱን ጀምሯል የዳሴው ተልኮ በተቀናጀ መልክ ተጀምሯል ትግስት ይኖር ለሁሉም ጊዜ አለ መጥራት ያለባቸው ነገሮች እስከሚጠሩ ድረስ መታገስ አለብን። እስከ መቼ ኮማንደር? ዲ መቼ ነው ይሄ ነገር የሚጠራው? ጊዜውን አላውቅ። ወንበራቸውን ያጡት እስከሚጠሩ ድረስ ነው ብዬ ግን አምናለሁ። እስከዚያው በግሌ የምትሰራው ጥረት እንዳይቋረጥ። ተቀብያለሁ ኮማንደር። ከፊት ለፊቴ ብሩ ተስፋ ይታየኛል። መቼም ቢሆን አላቋርጠው። መልካም ቀን።
የተደረገባቸው አባባዎች ውስጥ ወደ ጎን የሚደረጉት ሰዎች ስም ዝርዝር አይደላችሁ? አራሻቸውና ፎቶቸው በቀደም ተከተል ወደ ዳር የሚደረጉት ሊገለጽ ጥሩ ነው። ስህተት እንዳይፈጸም ብቻ ሳይሆን ለፍጥነት የሚረዳናል። ፍላሹ ላይ መስላቸውም ሆነ እያንዳንዱ አራሻቸው አይደላችሁ። በተጨማሪ መንቀሳቀሻ በጀት እንዲሆናችሁ ዛሬውኑ በአካውንታችሁ ይገባላችሁ። ወደ ዳር የማድረግ ስራው በስማቸው ቀደም ተከተል ነው ወይስ ለፍጥነት እንደተመቸ? May I enter? This is not the right time. I will be back soon. I thought we were bored. Please, don't say like that. Did you change your mind to stay? This is serious, come quickly. የገንዘቡ መጠን 1.7 ቢሊዮን ብር የተቀመጠው ለቀድሞ ጓዶቻችን በኩምሽም መልክ ሊከፈል የተዘጋጀ በሚል የተቀመጠ ነው። አካይዳችን ምን ይመስላል ገብሬ? ኪዳኔ የፋይናንስ ባለሙያውን ያግባባው ነው። የፋይናንስ ባለሙያው ደግሞ የኢትዮጵያ ንግድ ባንክ ባለሙያዎችን ያዘጋጃል። ካሎንም እኛ የነሱ ማዘጋጀት እንችላለን። ለጥንቃቄ ክፍያው የሚወጣው በሲፒኦ ቼክ ቢሆን በቀድሚያ 600 ሚሊዮን የሚጠጋ ገንዘብ ቢዘጋጅ በቀጣይ ደግሞ ቀሪውን ገንዘብ ማስወጣት አይከብድም። የሲፒኦ ቼኩ ጥርጣሬ እንዳስነሳ የኛ ጓድ በሆነችው ሜሮን ሲፈን ገለታ በሚል መታወቂያ ተዘጋጅቶላት በሷ ስም ሲፒኦ ቼኩ ይዘጋጃል። በርጋታና በጥንቃቄ መሰራት ያለበት ስራ ነው። እስከዛ ግን ሜሮን ላይ ክትትሉ ጠንከር ይበል። የፋይናንስ ባለሙያውን ካግባባው በኋላ ያው በእኛ ላይ እምነት እንዲኖረውና ስራውንም እንዲያቀላጥፈው ለስራ ማስቀያጃ ለመንቀሳቀሻ ብለ በበጀት አነካከው። ቀጣይ ቅዳችን ሁለቱ የባንክና የፋይናንስ ባለሙያዎች በቀጣይ ስራቸውን እንደጨረሱ ሁለቱንም ወደ ዳር ልናደርጋቸው አቀደናል። ሌላው የህዳሴው ግድብ ላይ አደጋ ለማድረስ የተዘጋጀው ኃይል ከሌሎች አጋሮቻችን ጋር በመቀናጀት እንዴት ተደርጎ የጸጥታ ኃይሉን ሰብሮ መግባት እንደሚቻል እየተጠና ነው። ጊዜው 1934 ዓመተ ምህረት ነው። በሀገራችን ኢትዮጵያ የፖሊስ ተቋም በዘመነ አደረጃጀት ተመሰረተ። በየዘመኑና በየስርዓቱ ዘርፈ ብዙ መሰናክሎችን እያለፈ ጸጥታውን እያስከበረ በቅብብሎሽ እየተጓዘ እነሆ ባለንበት ዘመን በእውቀት የበለጸጉ ከፍተኛ ልምድ ያካበቱ ዘመናዊ አሰራርን የተከተሉና ኢትዮጵያዊነትን የሚያቀነቅኑ በሳል አመራሮች ተረክበውታል። የኢትዮጵያ ፌደራል ፖሊስ
ኮሚሽነር ጀነራል ተመላሽ ገብረ ሚካኤል የኢትዮጵያ ፌደራል ፖሊስ ኮሚሽን ወብረት ሰላም ኮሚሽነር ጀነራሎች በቅድሚያ እንኳን ደህና ወደ ተቋማችን መጣችሁ። ከዚህ በመቀጠል የተቋሙን ስትራክቸር እንዳስተዋወቅ ክብርነቶ እንዲፈቅዱ ጠይቃለሁ። እንሰግናለን። ተፈቅዶ የልዩና ምስጢራዊ አደረጃጀት ከጸጥታና ደህንነት የጋራ ግብረ ኃይል ማለትም ከብሔራዊ መረጃና ደህንነት ከፌደራል ፖሊስ እንዲሁም ከሀገር መከላከያ ጋር የሚሰራ ሲሆን ለዚህም ተጨማሪ አባላትን በዋናነት ከኛ ጋር ጣምረው እንዲሰሩ ተመድበዋል። ምክትል ኮሚሽነር ጀነራል ቀጥል። አመሰግናለሁ ክቡር ኮሚሽነር ጀነራል። ከፍተኛ ፍጥነት የሚያስፈልጋቸው ቀንና ማታ የሚሰሩ የክትትል ስራዎች ከፊታችን ይጠብቁናል። ምክትል ኮሚሽነር ጀነራል ዘላለም ቀጥል። አመሰግናለሁ ክቡር ኮሚሽነር ጀነራል። ከዚህ ቀደም ባልተለመደ መልኩ ጅግ በተደራጀ ከፍተኛ ቅንጅት ያለው ሽብር ኃይል አዲስ አበባ ውስጥ እንቅስቃሴ ያደረገ መሆኑን ይህንን ያመራርና አባላት በመናደራጅበት ወቅት መረጃዎችን አጠናክረናል። ምክትል ኮሚሽነር ጀነራል ቀጥል። አመሰግናለሁ ክቡር ኮሚሽነር ጀነራል። በጥርጣሬ አይን ውስጥ ከገቡት ሰዎች መሃል በየመኖሪያ ቤታቸው ከተለመደው ውጪ በቤታቸው ስብሰባ የሚያከናውኑ ከሆነ መከታተል። ስምረት ቀጥይ። አመሰግናለሁ ክቡር ኮሚሽነር ጀነራል። ከተለመደው የጸሎት ሰዓት ውጪ በየቤተ ክርስቲያኑ በየመስጊዶቹ እንዲሁም በየእምነት ተቋማት የሚደረጉ ማንኛውም ስብሰባ የሚመስሉ ሁኔታዎችን መከታተል። ኮሚሽነር ጀነራል እንዳሉት ሆኖ በአዲሱ አመራር እጅ ያሉትን ጥብቅ መረጃዎችን ከቀድሞው ጋር በማመሳከርና በማጣመር የምንጓዝ ቢሆን። ምትኩ ቀጥል። አመሰግናለሁ ክቡር ኮሚሽነር ጀነራል። በአዲስ አበባ ያሉ የስብሰባ አዳራሽ ያላቸው ሆቴሎች በሙሉ ላለፉት አንድ አመት በሆቴላቸው ስብሰባ ያደረጉ ደንበኞች ስም ዝርዝርና አድራሻ ማግኘት ይቻላል። ኮሚሽነር ከማል ቀጥል። አመሰግናለሁ ክቡር ኮሚሽነር ጀነራል። ያሸባሪው ተልኮና የሽብር አቅጣጫ ፍንጭ ከተገኘ ስለቀጣይ ስራዎቻችን መነጋገር የምንችል ይመስለኛል። አመሰግናለሁ ክቡር ኮሚሽነር ጀነራል። የክትትል አቅጣጫዎች ቢቀመጡና ለኦፕሬሽን ብንዘጋጅ። ልክ ነው። ምኑ? ራሳቸው ናቸው። ባለፈው ፖሊስ መኪናው እኮ ገባ አይበቃም? ሻዝሮኒ
አንዴ ይጎደላል ውስጥ የሚያስጠይቀኛል አንዴ ለሴኩሪቲ ሲባል መገናኘት የለብንም ይያለቀውይቱ ዛሬ ጧት ባይደኑን ወስዷል ንግስቲቷን ደሞ ነገ ወስዳታለሁ ብሏል ሻንጋይ ሳልተሰበሰበም ብዙ አይደለም ይጣራቀም ብዬ ነው ከስር ከስር ይሸኝ ሄንሪ ግን ባንቺ መጨከኑ ገርሞኛል ባንቺ ጨከነ ስትል ከረማችሁኩ ለዓላማሽ መሳካት ያደረግሽው ነው ብዬ ተቀብያለሁ ወደ ስራችን የመጀመሪያው የዲፕሎማቶች ስብሰባ የሚያሳየኝ የሚቀጥለው ሳምንት መሆኑ ነው ትክክል ኮዋሳይ መጡ አሳ ማጥመድ ልምድ ያላቸው አጋር ጓዶች ረዘም ላለ ጊዜ አማረ ስልጣና ሰጥቷቸው ለማጥመድ ዝግጁ ናቸው ይሄ ተሳካ ማለት ማንኛውንም አይነት ስብሰባ አይሞክሯት አንድም ዲፕሎማት ወደ አዲስ አበባ ግሩን ያነሳ እኔ ምለ እንዳቺ ነገር ይዋ ነበረችኝ ባይደን ማለት ሆኖ የማን ነው ባይደን አኔ ነገር ይዋልኩ እኮ እቺ ዶላር በእኛ ሲመነዘር ስንት ነው ስንት ይዟል አይ ነገሮስ ቀላልች 1000 ይዣለሁ 1000 አው አባ 1000 ቀላል አረጉት እንዴ በለዚህ ጥንቃቄ ያስፈልጋል ወደሱ ገብተን ነው ወዴ ይሄው እዚህ ጋር ስለዚህ እንዴ ነው ስለዚህ አንተ ለምንዛ አራው እሺ ጋሺ ደሙ ተመልከት ታይዞ ገቡ እዛው እጅ ከፍንጅ ምን ይዛ ይሻሉ ባንዲ ዛቸውስ በንከታተላቸው የት ይሄዳል አመልጡ ነው ይቺ ሴት ትናንትናም እዚህ ቦታ ነበርች አስተዋወስካት ግራ ታጋባለች ደግሞ በጆ ምንም አልያዘችም ይልቀኔ ዛኛው መኪና ውስጥ ያሉ ልጆች የሆነ ሰው የሚፈልጉ ይመስላል አያያቸው አያቸው ተናንቀውልሃል ሲመነዝር ቀንሰውበት ይሆናል ሰርቀውትም ሊሆን ይችላል ምነው ደሞ ይሄን ፈትላ አነሳሽው መቼም ጋቢው አይታይ የምትለብሰው ምን ሆነና ይልቅ እነዚህ ፖሊሶች የጠፉ ኢንስፔክተሩ እኮ እንደው ጭራሽ መጣ አቀም እውነትሽን እኮ ነው ከዛሬ ነገ ሄደ ለቀቀስንል በቅ ጥልቅ ሲል ይሄው ረጅም ጊዜ ሆነው አሁን እንኳን እየተሳደዱ ይመስለኛል የሆነ ነገርም አለ ማን ነው ተሳዳጁ ማን ነው አሳዳጁ አሳዳጁማ ከመለኞቹ አንዱ ነው ተሳዳጁ ደግሞ ግድ የለም ለሁሉም እኮ ጊዜ ትከፍለዋለች አይ ከዚህ በኋላ አንቺ ቡናና ስኳርማ ከተመላት ጥንቅር ብሎ ይቀር እኔ አሰለፍነኝ እንዴ በሱ ቡናና ስኳር የምኖረው እንዴው ለጨዋታው ለወጓልኩ እንጂ ስማ እድሜ ለማርድ ወርቁ አንቀባረሃ ኑረኛል ደግሞ ማንቀባረታ ኑረኛል ቲ ምን ነው አሰለፍ እንዴት ባክ ማናልከይ ስምን እኔ ነው አያለው ዶላር በህገ ወጥ መንገድ መዘርዘር ትልቅ ወንጀል እንደሆነ ታውቃለህ ዘመሉ ኮልኒን ጌታ እዚ ደሞ ምንዛሪ ከፊላል ሲሉ ጊዜ እንዲያች ምንዛሪዋ ለቤት የቀዳዳ ተሸፍንኛለሽ በየነ ጌታ ይባክ ስንት አመት እንደሚያሳስተብ ታውቃለህ በልበል መንዛሪ አስመንዛሪ ከጥል በገብሪ እንደው በገብሪ የልጣባ ነኝ ጌታ በሚካኤ በገብሪ በማረ ለዚሁ ነው አረ እባካችሁ ቅርታ አርጉልኝ እንደው ፈልጋችሁ ማጉነ ክሶ ይጉና እጉሳለሁኝ እባካችሁ በልበልሽ ሁለተኛ ላይ ነው ከዚህ በኋላ እዚህ አካባቢ እንዳላዩት እሺ ታዩሩ ግን እሺ እሺ አግማቹ እንዳስተር እንደዛ ሁለተኛ እሺ ይሄ ነገር እንዳለ እሺ ጥፋ ደሞ ያፈጣል እንዴ
ሰበበኛ አሳስሮኝ ነበር እንታ የሆነ የተወሳሰበ ነገርም አለ። የፖሊሶችን ሪፖርት አድርግና ለቀጣይ ክትትል ተጨማሪ ኃይል ማዘጋጀት ይሻላል። ተጨማሪ ለምን? እሱንም ተከታታዮችንም በቁጥጥር ስር አውለን ምርመራ ማድረጉ መልካም ይመስለኛል። ኢንስፔክተር ሲፕሌላ ቤት እንዳለው ታውቅ ነበር? በፍጹም አላውቅም ይገርምሻል። ከተወሰነ ጊዜ በኋላ ግን እሴት ጓደኛ ጋር ነው ማድረው ያለ ብዙ ጊዜ ቤት ያለው። ፍቅረኛውን አስተውቃታለህ? አስተውቀዋል? እንደማገባ ሰውስን አስተውቃለሁ ብሎኛል። እኔም ብዙ መገፋፋት አልፈልኩም። ለምን? ያው ባንድ ሴት እንደማይረጋ ስለማቅ ሁነቱን ሲወስን ቢያስተዋውቀኝ ይሻላል ብዬ ነው። በነገራችን ላይ መግቢያውን ትንሽ አልፈነዋል። ትንሽ ወደ ኋላ ተመለሽልኝ። ረዳት ኢንስፔክተር። ኢንስፔክተር ግርማ በተለያየ አድራሻ ካሽ ሪጅስተር በማውጣት ከግማሽ ቢሊየን ብር በላይ መንግስት ሊያገኝ የሚገባውን ጥቅም የመዘበሩት ተጠርጣሪዎች ክስ ምን ላይ ደረሰ? የተለያየ ሐሰተኛ ስሞችን በመጠቀም ከተለያየ ወረዳዎች መታወቂያዎችን በማውጣት የንግድ ቤቶችን በሰነዶች ማረጋገጫ የታገዘ ሰነድ በመከራየት ብሎም የንግድ ፈቃዶችን በማውጣት ደረሰኝ እንደሚቻበጭው በተጨባጭ እየተደረሰባቸው እጅ ከፍንጅ የሚያዙበት አሰራር ይዘጋጅ። ተቀብያለሁ። በጥርጣሪ ጥቆማ የደረሱን ከፍተኛ መጋዘኖች አስቸኳይ የፍርድ ቤት ትዕዛዝ በማውጣት በቪዲዮ ካሜራ የታገዘ ብርበራ በማድረግ ዘይት፣ ስኳር፣ ሌሎች ሸቀጣ ሸቀጦች የተገኘባቸው መጋዘኖች በማሸግ ሪፖርት እንድታረጉ። ተቀብያለሁ። ኢንስፔክተር ፋልታ ይሰማል? ይሰማል። ቀጥል። ከፍተኛ ጥንቃቄ ለሚያስፈልጋቸው አስቸኳይ ኦፕሬሽኖች የኮማንዶ ክፍላችን በመወከል መላክ ይታወቃል። ከሞያሌ የተነሱ ሁለት ህገወጥ የጦር መሳሪያ የጫኑ አይሱዙ ተሽከርካሪዎች ወደ አዲስ አበባ በመገስገስ ላይ ናቸው። ከሲቪል ክትትል ከሚያደርጉ አባሎቻችን መረጃ በመቀበል አዲስ አበባ ከመግባታቸው በፊት በቁጥጥር ስር ይዋሉ። ተቀብያለሁ። የያዙትን ንብረት ተቀበሉና በቁጥጥር ስር አውሏቸው። የገስታው ውስጥ በቃ ባንድ ሚሊዮነር ልትሆን አታፍርም? የወሰኩን ዶላር አላስቀምጥሽ። ነብር ዘጠኝ ነብር ዘጠኝ ቪትስ መኪናዋ መንገድ ዝጉባት አስቀምጥ። እሺ እሺ ደፋ አለ አለ። ያትን ቆይ ብቻ። እሺ አስቀምጥ። እሺ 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 በቁጥጥር ስር ውላችኋል። መሳሪያ መሬት ላይ አስቀምጥ፣ አለበለዚያ እርምጃ ይወሰድብሃል። አላስቀምጥ። ተኩሳለሁ ብትል ይሄን ደፋዋለሁ። መሳሪያ አስክ ማለት ወይም ፖሊስ ያዘ ማለት ወንጀለኛ ነህ ማለት አይደለም። ተረጋጋ። ምኑን ነው መረጋጋው? መተባበሩን ይድና ባበል። በስልክ ማውራት ስላልፈልኩ ሲፒዎች እኮ ለምን ተመላሽ ሆነ? ይሄን ያህል ጊዜ በጥንቃቄ ተጉዘን ስተት የሚባል ነገር መስማት አልፈልግም እያልኩ ምናውራው እኮ ስለ 1.7 ቢሊዮን ብር ነው። ተናገሪ ሂሳብ ሰራተኛው። የፊደል ግድፈት ያጋጥማል እኮ። ደግሞ መስተካከል ይቻላል፣ ምንም ችግር የለውም። ይህን ያህል ማካበድ አያስፈልግም፣ ቀላል ነው፣ መስተካከል ይችላል። ከእንግዲህ ምንም አይነት ስተት መታገስ አልፈልግም። አስፈላጊው በጀት ይውጣና ተፈጻሚው ከገንዘቡ በላይ ትልቅ ተልእኮ
ترجم يا الله سرانا وسرت كوميشنر كمال يالكون نتب ان نملس بتالن بمجمريا ريبورتون ناتقال مكتل كوميشنر جنرال زلالم قتل አመሰግናለሁ ኩር ኮሚሽነር ጀነራል በህገወጥ መንገድ ካሽ ሬጅስተር በማውጣት ድረሰኝ በመሸብቸብ መንግስት ግማሽ ቢሊየን ብር በላይ ሊያገኝ የሚገባውን ጥቅም ያሳጡ ሁለት ተጠርጣሪዎች እጅ ከፍንጅ ተይዘዋል ምርመራውም ቀጥሏል 1.7 ቢሊየን ብር በተቀናጀ የማጭበርበር ለማውጣት የተንቀሳቀሱ ያሉ ተጠርጣሪዎች አባላት ዱካቸውን በከፊል ደርሰውበታል ይህንም ክትትል የኢንተለጀንስ የሚመራው ክፍል በጥምረት በመስራት ላይ ይገኛሉ። አመሰግናለሁ። ምክትል ኮሚሽነር ጀነራል መላኩ ቀጥል። አመሰግናለሁ ክብር ኮሚሽነር ጀነራል። ማንኛውም ዓለም አቀፍ ስብሰባዎች፣ ዲፕሎማቶች እንዲሁም የውጭ ሀገር ዜጎች ላይ አደጋዎችን በመጣል የሀገራችንን ገጽታ በዓለም አቀፍ ህብረተሰብ ዘንድ ለማጥልሸት የተደራጁ ኃይሎችን ስልታዊ ክትትል በማድረግ ላይ እንገኛለን። አመሰግናለሁ ኮሚሽነር ከማል ቀጥል አመሰግናለሁ ክብር ኮሚሽነር ጀነራል ኮንትሮባር ከመያሌ ሁለት የአይሲዙ የጨነት ተሽከርካሪዎች ሙሉ የጦር መሳሪያ ጭነው ወደ አዲስ አበባ ሲገሰግሱ በቁጥጥር ስር ውለዋል። ለሽብር ተግባር ዝግጅት የሚንቀሳቀስ ቡድን የሚሰባሰብበት ዋና መኖሪያ ቤት ተደርሶበታል። ለዚህም ስምረትና ዋና ሳጅን ዳንኤል በቅንጅት እየሰሩ ይገኛሉ። ኮሚሽነር ፍቅሩ ቀጥል አመሰግናለሁ ኩር ኮሚሽነር ጀነራል በእኛም በኩል ከሁሉም አመራርና አባላት ለጽፈት ቤታችን የሚደርሱ ማንኛውንም መረጃዎች ክፍላችን ፈጣን ምላሽ በመስጠትና በመቀበል ተገቢውን ስራ በማከናወን ላይ እንገኛለን። ስምረት ቀጥ አመሰግናለሁ ክብር ኮሚሽነር ጀነራል ጥቁር ገበያ ለመገበያየት የመጣ አያሌ የተባለ ግለሰብ ላይ በተደረገው ክትትል ላይ የተፈጠረውን አጋጣሚ በመጠቀም ተጠርጣሪዎቻችን በቁጥጥር ስር አውለናል። ከነሱም በተገኘው መረጃ ተነስተን ወደ ዋና አሸባሪዎች በመቅረብ ላይ እንገኛለን። ለዩ ምርመራዎችን ተጨማሪ መረጃዎችን ለማግኘት በመናደርገው ጥረት ውስጥ ተቃውሞቻችን ኢንሳናኒስ በኩል በተደረገልን ትብብር ውጤታማ ስራ እንድንሰራ አስችሎናል። ምትኩ ቀጥል አመሰግናለሁ ክብር ኮሚሽነር ጀነራል ዋና አሸባሪ ቡድን በኤንጂኦ ማለትም ባለማቀፍ የበጓራ ጉስም እንደሚንቀሳቀስና ከሚንቀሳቀስባቸው ስሞች አንዱ ክሊን ዋተር በሚል ስያሜ እንደሆነ ደርሰንበታል። ሌሎች ሲያሚዎች ሊኖሩ እንደሚችል በመጠርጠርም ክትትል ያደረግን። እኔ ነገሩ አላማረኝም ተስፋዬ። ምንም ባመጡን ባክ ያለኝ ይሁንላችሁ። ተው እንደሱ አትበል። የማይሆንላችሁ ቢሆንማ አዲሱ አማራር ውስጥ ቆይ አካቶ ነበር። ምን አለ በለኝ ይለምኑናል። አይመስለኝም። ጭራሽ የት እንደሚሰበሰቡ እንኳን ያላወቅን ሰዎች ጭራሽ ለምኑናል አልክ። ካሉንማ ልክ እናገባችኋለን። ለሁሉም ነገር መፍጠን ነው የሚፈጀው። እዛ ከፍታ ላይ ስንደርስ የምትጠቀሙባቸውን ንጽዎች አሳያችኋል። መሳሪያዎቹ ዝግጁ ናቸው አስቱ። ስናይፐሮቹ ተዘጋጅተዋል። ተመለሰን። ጌት ኃይሌ ጥያቄ አላችሁ? አንዳንድ ማለቴ ገብቶኛል። ተጨማሪ ስልጣኔ ይሰጣችኋል። ቀንና ሰዓቱ በትክክል ይታወቃል?
ይታወቃል አንድ ቀን ቀደም ተብሎ ይነገራቸዋል ሌላ ሶስታችሁም ተነጣጥላችሁ የተለያየ ሆቴል ነው ተጠርፉት ስልጣናችሁ እንደጨረሳችሁ ሌላ ማችሁም ተጠቀሙባቸው ንጻዎች በቦታው ተገኝታችሁ ታያላችሁ እንዳትዘናጉ ተዛስ ከተላለፈ በኋላ ማንንም መጠበቅ አያስፈልግም ልብ በል ትልቁና ዋንኛው ተልኩ የእናንተ ነው ኢትዮጵያን ከየትኛው ዓለም አቀፍ ስብሰባ አገለልናት ማለት በጸጥታ ጉዳይ አመኔታ ታጣለች ሲቀጥል ዲፕሎማሲያዊ ግንኙነቷ እየተዳከመ ይመጣል ያኔ የኛ ክንድ እየፈረጠመ ይመጣል እዚህ ሰፈር ናችሁ? አይደለም። ቤል ጠይቃችሁ ነው። ክሊኖተር ማለት የታሸገ ንጹህ ውሃ ይታገኛል። ክሊኖተር? ኢንስፔክተር ይሲ? ነኝ። ግቢው ፊት ለፊት ያለው ነው። እስካሁን ደስ አልገባም። ቁልፍ ይሁንላችሁ። ቤቱም እንደሚስል በዋትስአፕ ደርሷችኋል አይደል? ደርሶናል። ተልኳችሁ እንደፈጸማችሁ ማለት ወደ ዳር እንዳደረጋችሁት ሁለታችሁም በተለያየ አቅጣጫ ሰወራለሁ ቀጣይ የምንሰራቸው አስቸኳይ ፕሮሽኖች አሉ። አንደኛ የሸባሪ ቡድን ዱካ ጃችን ላይ የገባ ነው። የፍንጮቻችንን ዱካ ሳለቅ ሙሉ በሙሉ ጃችን ውስጥ ማስገባት። ሁለተኛ ከቀጣዩ ቀናት በአንዱ በመስቀል አደባባይ ሰላማዊ ሰልፍ ይደረጋል። ምንም አይነት ችግር እንዳጋጥም በቀረበው እቅድ መሰረት በከፍተኛ ጥበቃ እንዲከናወን እንዲሁም በፍተሻ ወቅት ተባሎቻችን በፍጹም ዲሲፕሊን ህብረተሰቡን እንዲያስተናግዱ። ሶስተኛ ቀደም ብሎ በተጠቀሱት ቀናቶች ዲፕሎማቶች ለሶስት ቀናት ስብሰባ ለማድረግ አዲስ አበባ ይገባሉ። ይህም ከቀረበው የጥንቃቄ ኦፕሬሽን እቅድ በተጨማሪ ከ12 ሰዓታት በፊት ጀምሮ በየአቅጣጫው በተከልነው ዘመናዊ ካሜራና በድሮን በሚበሩባቸው አካባቢዎች ሁሉ የህንፃዎችን አናትና ሙሉ ገጽታዎች ጭምር በሙሉ ክትትል ይደረግባቸው። በመጨረሻም አያሌው የተባለውና የተያዙ ተጠርጣሪዎች ላይ ጥልቅና በሳል ምርመራ እንዲካሄድባቸው አዘናል። አሁን የደረሰኝ መረጃ አለ። በጣም አስደሳች ነው። በህዳሴው ግድብ ላይ አደጋ ለማድረስ ሲንቀሳቀሱ የነበሩ የሽብር ቡድኖች በጅግና የመከላከያ ሰራዊትና በፌዴራል ፖሊስ እንዲሁም በአካባቢው የጸጥታ ኃይልና ህብረተሰብ ጋር በመቀናጀት ሙሉ ለሙሉ ተደምሰዋል። ይሄ ለሀገራችን ትልቅ ድል ነው። በተለይ ደግሞ በቀጣይ ለምንሰራቸው ኦፕሬሽኖች ከፍተኛ መነሳሳት ስለይፈጠር ሁላችሁም እንኳን ደስ ያላችሁ እንኳን ደስ ያለን። ያነሳሳኝ ሌላ ምንም ነገር ኖሮኝ ሳይሆን በኔ ምክንያት የሀገሪን ውድቀት ማየት አልፈልግም ብዬ ነው። እዚህ ቡድን ውስጥ ላሉ ሰዎች ምን አልታውቃለሁ? በጥቂቱም ቢሆን የማውቀው አካውንታንቱን ነው። ከሌሎቹ ጋርም ቢሆን ተግባብቻለሁ። እንደማስታውሰው አንደኛው ቤት በቅርቡ እራት ተገባብዘን አብረን እንዳመሸን አስታውሳለሁ። ከዚህ ቀደም ከነሰዎች ጋር በአንድም ይሁን በሌላ ምክንያት ጥቅምን መሰረት ያደረገ ስራ ሰርታችሁ ታውቃላችሁ? በፍጹም ከነኚህ ሰዎች ጋር ተገናኝቼ አላውቅም አልኩሽ እኮ። እንደዚህ አይነት ስራ ሰርተህ ማታውቅ ሆነ እንዴት አንተ ለዚህ ስራ ለመጥቀቻለሁ? አካውንታንቱ ያልኩሽ ደረጀ ነው። ደረጀ ማለት ደግሞ ዩኒቨርሲቲ አንደባች ነበር። አብረን ነው ግራጁዌት ያደረግነው። እና ደግሞ ሙሉ ትብብር ምታረግልን ከሆነ በታማኝነት ለኛ ስራ ተጣጫለ። ያኛው ቤት ነው ቤቱ? ያኛው ፊት ለፊት ያለው አረካያችን ታስጨርሱኛላችሁ? መቼም ይህን ሁሉ ጊዜ እንደማታባክንብን እርግጠኛ ነው። አዎ ራሱ ነው እርግጠኛ ነው። እርግጠኛ ራሱ ነው።
ያላቸው ሬዲዮ በቁጥጥር ስር ውለዋል። ሁለቱ ያመለጡት ጓዶቻችን የት እንዳሉ ታውቃለህ? አንዱን አንጥቻለሁ፣ አንዱ ስልኩን አጥፍቶታል። እንዴት ይሄ እንደተፈጠረ ጠየቀው? ማታ በጣም ሰክሮ ከመንገድ ላይ ሴት ይዞ ወደ ቤት ገባ። በዛ ላይ በጣም ይቀበጣጥር ነበር አሉ። አብራው ላለችው ሴት እናልባትም ተልቆን ሳይነግራት አልቀረም። አብራው ማታ የነበረችው ሴት እስከ መስቀል አደባባይ ድረስ ሸኝታው አብረን ያለነውን ሁሉ በህዝብ ጩኸት ለማስያዝ የራሷን ጥረት አድርጋለች። በዚህ መሃል ነው የሚጠፋሁት። አላማ የሌለው ዝርክርክ። የምንታገልለትን አላማ ባንዲት ሴት ከሸጠ ይሄ የኛ ወገን አይደለም አልነበረም። ይበቃል። ሁላችሁም ለነገው ኦፕሬሽን ዝግጁ ሁኑ። በዛሬው ዕለት መንግስትን ለመደገፍ የአዲስ አበባ ህዝብ በስድስቱ ማቅጣጫ ወደ መስቀል አደባባይ ከዚህ ቀደም ታይቶ በማይታወቅ መልኩ በነቂስ ወጥቶ የለውጡ መንግስት እያደረገ ያለውን እንቅስቃሴ እንደሚደግፍና እንዲሁም በቀጣይ መንግስት ለሚተገብራቸው ስራዎች ከጎኑ እንደሚቆም ድጋፉን ገልጿል። ይህንን ሰላማዊ ሰልፍ ለማደናቀፍና አቅጣጫ ለማስቀየር የሞከሩና ከህዝብ ጋር ተመሳስለው ወደ መስቀል አደባባይ የገቡትን አሸባሪዎች አንዲት ሀገር ወዳድ ወጣት በሰጠችው ጥቆማ ሁለት ተጠርጣሪዎች ብቻ ሲያመልጡ ሌሎች 9 አሸባሪ አባላት እንዲሁም ለሽብር ከያዟቸው የጦር መሳሪያዎች ጋር በቁጥጥር ስር ውለዋል። በሚቀጥለው ሳምንት ልጆችና የልጅ ልጆች የሚሰበሰቡበት ቀን ነው። አውቀዋል? አውቃለሁ። እንዘጋጃለና ታዲያ ምኑን ነው የምትዘጋጀው? ሁልጊዜ የምታነባው ጋዜጣ ከተማ ውስጥ ምንም ሸቀጥ እንደሌለ አይነግርህም እንዴ? ይሄን ያህል? አይ አንቺ ደግሞ እንደው ማጋነን ልማድሽ ነው እንደው። አይ ኧረ ልሙትልህ መረድዬ፣ ምንም ግነት የለም። ከፈለግ ውጣና ገበያው ነው። ምን ይሻላቸዋል? ሁሉንም እኛ ካልያዝነው ህዝቡንም ካልተጫወትንበት አሉ እኮ። እነማን ናቸው? አይ አንቺ ደግሞ እያወቅሽ ምን ትጠይቅኛለሽ? አንተ ደግሞ እንደ ሁሉን ነገር ከእነሱ ላይ ጣትህን መቀሰር ትወዳለህ። ከዚህ ስንት ወዳም ነጋዴ የለም እንዴ? አያስለ እነሱንስ ማን አደለባቸው? ማን ሆዳም አደረጋቸው ብለሽ ነው? አይ ቀሳለሁ ብትይ ጨርስሻለሁ። ሃኒ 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 what's going on here? Hi Mr. Henry. You are under arrest. Is there anything wrong? Haven't I seen you somewhere before? Maybe. Before you arrest me, you should know that I'm a diplomat. We know it very well. የምታረጉት ብርበራ በሙሉ ከካሜራ ባለሙያ ጋር ይከናወን። ጨርሻለሁ። ኮሚሽነር ያሱና ኮሚሽነር ተስፋዬ ምንም አይነት መረጃ እንዳገኙ ይደረግ። ጨርሻለሁ።
የአስቴር ስልክ ከጧት ጀምሮ አይሰራም። ሄነሪ ነው ወደደችው መሰለኝ። ምን መሰለኛል? በፍቅሩ አጥዟታል እንጂ ትላንትና ማታም እሷ ጋር በጣም ማምሸቱን አውቃለሁ። ናልባትም አድሯል። ጥበቃው ጋር ደወልክለት? ጥበቃው ለሊስት ይጠብቅ ስለሚያድር ጧት ይተኛል። ስልኩን የሚያጠፋው ለዛ መሰለኝ። ረፈድፈድ አድርጌ ደውልለታለሁ። አስቱ እንደዚህ በፍቅር ተዘረከከ ይሄን ትልቅ ኦፕሬሽን ተዘነጋለች ብዬ በፍጹም አላስብም። ኔም እንዳንተ ነበር ማስበው። ደጋግሜም ማስጠንቀቂያታለሁ። ሰውየው እኛ ከሱ መረጃ እንደምንፈልገው ሁሉ እሱ ከኛ የማይፈልግበት ምንም ምክንያት የለም። ነጮቹ ሆዳቸውን አጣቀው ሁሌም ካሸናፊ ጎን ነው የሚሆኑት። በዛ ላይ ደግሞ አስቴርን በፍቅር መጣል ለሱ አሪፍ አማራጭ መሆኑን አጠንቀቀ። እውነት ነው። የውስጧን ጥንካሬ ስለማውቀው እንጂ አይሆንም ብያላስ። ለማንኛው ስልኳ ተከፈተም አልተከፈተም ኦፕሬሽኑን ብቻ አንመረው። እሷ ከመጣች ወደ እኔ ላካት። ተቀብያለሁ። ይህ ወሳኝ ኦፕሬሽን ለእኛ ሰዎች ሽፋን መሰጫዎች። እሺ፣ በከፍተኛ ጥንቃቄ ከነው እንዳስፈላጊነቱ እርምጃ ተወስጃል። እሺ። ለወንጀል መከላከል ጠቅላይ መምሪያችን የተሰጠውን ግዳጅ ስንወያይበት ስለቆየ ከዚህ ሰዓት ጀምሮ በተቀመጠው አቅጣጫ መሰረት ይፈጸም። ለስራ ዝግጁ ነው። ይባካችሁ ያንን ጻቅርቡልኝ። ኢንስፔክተር የቀድሞን ህንጻ ደግማ ሳይ ኮሚሽነር ጀነራል ስናይፐር እንግዶቹን ይዘን ለመውጣት ዝግጁ ነን። ኮሚሽነር ከማል እንግዶቹን ለተጨማሪ ጥቂት ደቂቃ አቆያችሁ። ተቀብያለሁ። ባሮታ ያ ይሰማል? ካፕተን ይሰማል? ባንተ ክልል ቴራስ ላይ አንድ የጥራት ስናይፐር ይታየኛል። በአስቸኳይ ህጋዊ እርምጃ ወሰድበት። ሌላኛው ህንጻ ላይ ሌላ ስናይፐር እያየሁ ነው ያለሁት። ከኛ በኩል የተመደበ አባል አለ? በፍጹም አልመደብንም። ፓሮታ 25 ይሰማል? አለሁበት። ህንጻው ቅርብ ነው፣ ሄጃለሁ። ፓሮታ 25 ይሰማል? እስቲ በስተሰሜን በኩል ያለው ህንጻ ላይ ቀረብ አድርግልኝ።
ፓሮት 25 ፓሮት 25 ይስማል ይስማል ቀጥል ከግዳጅ ቦታ የተደሽ ነው ተመሳስሎ የገባ የጥላት ስናይፐር የታየ ስለሆነ ባስቸኳይ ጋይር ብጃ ይወሰድበት ተቀብያለሁ ሶስተኛ ስናይፐር ይታየኛል ፓሮ 30 ይስማል ይስማል ቀጥል ኢንስፔክተር ፋልታ የጥላት ስናይፐር ይታየኛል ከተቻለ በቁጥጥር ስር አውለው ፈቃደኛ ካልሆነ ግን አባስቸኳይ ህጋዊ እርምጃ ወሰድበት ወጆሮ وانا سجد داني لباك عشبار لي رمجي وصرخ متنيني مان قجلو علي بنيك اللي القبتة مان رمجي وصاد عدد لك كما تجمرونه وهل ناس عجل أوبريت لك هلا في النت الميوز تنس راسن جلي እጅካችን ይዘናል ሃሮ ሰማ ዋና ሳጅን ዳንኤል በጥይት ተመቶ ወድቋል። ባስቸኳይ አምቡላንስ ወደ ቦታው ላከ። ኮማንደር አይማኖት ለምንድን ነው ቦታው ጥላ ሄደችው? በቁጥጥር ስር ተዋል። ካቴናውን ከሱ እጅ አውልቁና ኮማንደር እጅ ላይ አጥልቁ። ኮሚሽነር ከማል እንግዶቹን ይዘን እንድንቀሳቀስ ተፈቅዷል ተቀብያለሁ ለመግባት ተቃርበናል ሁሉም ሰላም ከቤተ መንግስት ስትወጡ ተለዋይ ተዛዝ ሳይሰጥ እንዳትንቀሳቀሱ ተቀብያለሁ ኦፕሬሽኑ በድል ተጠናቋል እንኳን ደስ ያለህ
በቤት ቁጥር 1112 ውስጥ ያላችሁ ሁሉ ተጠርጣሪ ስለመሆናችሁ የፍርድ ቤት ትዕዛዝ ስለያዘ እጃችሁን እንድትሰጡ ትጠየቃላችሁ። እናንተ ተጠርጣሪዎች እንጂ ወንጀለኞች አይደላችሁ። እባካችሁ ቤተሰብን ከለላ አድርጋችሁ የምትፈጽሙትን ጥቃት አቁሙ። አለበለዚያ ግን እርምጃ ለመውሰድ እንገደዳለን። በሰላማዊ መንገድ እጃችሁን ብትሰጡ ይሻል። አገሩ ነፍሱን ይሰጣ የጀግና ክንዱ ቆሰለስ ኪድን ደራስ እዚሁ ታኝታ እንድትታከም ዶክተር አዟል። እዚሁ ትቆያለ ማለት ለስንት ቀን? ለስንት ቀን እንደሆነ ነገረኝ። እዚሁ ታኝታ እንድትታከም ብቻ። ያገሩ ከፊት ለቆመው የማይረታ ማይበገር ወገኔን ያለው ወጥቷል ጽንሶ ይቆማል በተጠንቀቅ ለአገሩ ክብል ይዋገድ። አፈር ልበለው እናቴ፣ አፈር ልብላ። እግዚአብሔር ይማር፣ እግዚአብሔር ይማር። ልጅ ወንድም፣ ያንተም እግዚአብሔር ይማርህ እናቴ። ውይ አይ ውይ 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 አንተ እኮ ጀግና ነህ የኔ ጀግና አንበሳ። እንኳን ተረፍክና፣ እንኳን ተረፍክ። ወይ እሺ እሺ እናቴ፣ ያጋጥም ነው እንጂ ምን ይባላል። ቀን አይጣል። አይ አይ ልጅ አይ ልጅ አይ ልጅ እናቴ፣ ቅኑ ልጅ እንደው ለቤት ያብቃ እናታል። እንኳን ተረፍክ ከሞቱ አፈር ለበለ ወሳል ግብ አመሰግናለሁ ጓደኞቼ። ገባን ቀድሞ ያልፋል ለአገሩ ምንም ይሆናል። አንተን ተቋም እየጎበኘን ነው፣ እናንተ ደግሞ ሀገር እየጠበቃችሁ ነው። በምትሰሩት ስራ የኢትዮጵያ ሕዝብ እንዲሁም መንግስት በእጅጉ ይኮራባችኋል። አይደራደር ስለ ክብሩ ራሱን ለሀገሬ ሰዋ። በሰከነ ስልት ልዩ ብቃት ሁሌ አብሳሪ ነው የድል ብሳት።
የቁርጥ ቀን ነው ፈጥሞ ደራሽ የጠላት ደባ በጥፍ ምላሽ ባለውለታ ይታወሳል ክብር ለስሙ ይገባል